ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? ይህ በማማ ሚዲያ እየተዘጋጀ የሚቀርብላችሁ የዜና መርሃ ግብራችን ነው። ከዜናዎቹ ጋር እኔ ሰብለ በቀለ አብሬያችሁ ቆይታ አድርጋለሁ። ዜናዎቹን እንድትከታተሉ በአክብሮት ጋብዛለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት እውቀት ማስፋፊያ ማህበር የ38 ዓመት መንፈሳዊ ጉዞን በማስመልከት የምስረታ በዓልን አከበረ። በዕለቱም የማህበሩ መስራች የሆኑት ሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀልና በስፍራው ጥሪ የተደረገላቸው እንግዶች የተገኙ ሲሆን ማህበሩ ከ1978 ዓመት ጀምሮ ከ2015 ዓ.ም ድረስ የነበረውን መንፈሳዊ አገልግሎት በማስመልከት በዓሉን በደማቅ ሁኔታ አክብሮታል። የሃይማኖት እውቀት ማስፋፊያ ማህበር ከ1978 ዓ.ም እስከ 1979 ዓ.ም ድረስም በየገጠሩ በመዘዋወር የስብከትና የማስተባበር ስራ በመስራት ቤተ ክርስቲያንን ይደግፍ የነበረና ከ1980 ዓ.ም እስከ 1982 ዓ.ም መጨረሻ ድረስ ደግሞ ደብረ ብርሃን ደብረ ጽባ ጎ ቅዱስ ጊዮርጊስ ቤተ ክርስቲያን መቃብር ቤት በመቀመጥ የሰርክ ጉባኤ፣ የምህላ ጸሎት፣ የዳር ጥምቀትና የበጎ አድራጎት ስራም ሲሰራ ቆይቷል። ከዛም በመቀጠል ደግሞ 1983 ዓ.ም እስከ 1985 ዓ.ም ድረስም በአዲስ አበባ ቀጨኔ ደብረ ሰላም መድኃኔዓለምና በአዲስ አበባ ሀገረ ስብከት ስር በሚገኙ ገዳማትና አድባራት በመዘዋወር ተመሳሳይ የአገልግሎት ስራዎችን ፈጽሟል። ሆኖም በአገልግሎቱ ተቀባይነትና ተሰሚነት ያገኘው ይህ ማህበር በሙያቸውና በገንዘባቸው የሚደግፉ ሰዎች በመበርከታቸው ምክንያት በ1983 ገቢውን ወደ 500 ሺህ ብር ከፍ ብሎ ነበር። ከ2008 ዓ.ም በኋላ ግን ማህበሩ ገቢውን እጥፍ በማሳደግ ሙያንና ማቴሪያልን ሳይጨምር 20 ሚሊዮን ብር ማስገባት ችሏል። እስከ ዛሬ ድረስም በማህበሩ ትኩረት ተደርጎ ከተሰራባቸው ነገሮች መካከል የመድረክና የሚዲያ ጉባኤን በማስፋፋት የስብከተ ወንጌል አገልግሎትና የካህናት ስልጠና፣ የገጠር አብያተ ክርስቲያናት የልማት ስራና የበጎ አድራጎት አገልግሎት መስጠት የሚጠቀሱ ሲሆን እነዚህ ስራዎችን በመተባበር ለሰሩ አካላት ማህበሩ ምስጋና አቅርቦ በቀጣይ የተሻለ ነገር ለመስራት በማሰብ የምስረታ በዓሉን አክብሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩት በዓላት መካከል አንዱ የሆነው የመስቀል ደመራ በዓል በዛሬው ዕለት የተደረገው ዝግጅት ተጠናቆ በደማቅ ሁኔታ ይከበራል። በዓሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በንግሥት እሌኒ አማካኝነት መገኘቱን የሚያትት ሲሆን ዘመስቀሉ ጌታችን መድኃኒታችን ኢየሱስ ክርስቶስን በገነዙት ዮሴፍና ኒቆዲሞስ አማካኝነት ጎልጎታ መካነ መቃብር የነበረ ቢሆንም በዘመኑ የነበሩት የመስቀሉ ጠላቶች ሰዎች በመስቀል ሲድኑ ሲፈወሱና ሲያምኑ በተመለከቱ ጊዜ ጠዋት ተነሳስተው መስቀሉን ከጎልጎታ በማንሳትና በመቅበር ከ300 ዓመታት ጥራጊና ቆሻሻ ሲጥሉበት መቆየታቸውን ቅዱስ መጽሐፍ ይነግረናል። ሆኖም በአራተኛው መቶ ክፍለ ዘመን በሮም ከተማ በተነሳውና በዕፀ መስቀሉ ምልክት ጠላቱ የነበረውን ማክሰንዲኒዎስን ድል በነሳው ንጉሥ ቆስጠንጢኒዎስ እናት ንግሥት እሌኒ አማካኝነት 300 ዓመታት በኋላ መስቀሉ ከተቀበረበት ወጥቷል። ንግሥት እሌኒ ልጇ ወደ ክርስትና እንዲመለስላት በተሳለችው ስለት መሰረት እንደተመለሰላት ስለቷን ለመፈጸም ከአረጋዊው ኪራኮስና በዘመኑ የኤጲስቆጶስ ከነበረው መቃርስ ጋር ቀሉ ለመረግ እንዲወጣች እዚያም ሶስት ተራሮች እንዳየችና ተራሮቹ መካከል ቀሉ ያለበት ቦታ እቱ እንደሆነ ለማወቅ ጉባኤ እንደያዘች ታሪክ ይነግረናል። ሆኖም የእግዚአብሔር መልአክ ደመራ እንድትደምርና በእሳቱም የዕጣን ጢስ እንድታጢስ ጢሱም ወደ ላይ ወጥቶ ወደ ታች የወረደበትን ወይም የሰገደበትን ቦታ እንድታስቆፍር በነገራት ቃል መሰረት መስቀሉን ከተቀበረበት ቦታ አግኝታለች። ስለዚህም ዛሬም አባቶቻችን ካህናት ይህንን ምክንያት በማድረግ መስከረም 16 ቀን ለበዓሉ ደመራ እየደመሩና በሰዓታት በኪዳንና በቅዳሴው ላይ ዕጣን እያጤሱ በዓሉን ያከብሩታል። ብፁዕ አቡነ ኤርምያስ የክብር ዶክትሬታቸውን ከባህር ዳር ዩኒቨርሲቲ ተቀበሉ። ባሳለፍነው ወርሃ ነሐሴ 21 2014 ዓ.ም የዶክትሬት ማዕረግ የተሰጣቸው ብፁዕ አቡነ ኤርምያስ በወቅቱ ለሐዋርያዊ ተልእኮ ወደ ውጪ ሀገር በመሄዳቸው የክብር ዶክትሬታቸውን በተወካያቸው በኩል የተቀበሉ ሲሆን አገልግሎታቸውን አጠናቀው ወደ ኢትዮጵያ ከመጡ በኋላም መስከረም 14 2015 ዓ.ም በድጋሚ በባህር ዳር ዩኒቨርሲቲ ተገኝተው የክብር ዶክትሬታቸውን ሊያገኙ ችለዋል። ብፁዕነታቸው በመልካም ምግባራቸውም የሚታወቁ ሲሆን
ከሽብርተኛ አካላት ሰሜን ወሎ በወረራ ተይዞ በነበረበት ወቅትም የተራቡትን እያበሉ፣ የተጠሙትን እያጠጡ፣ የታረዙትን እያለበሱና ያዘኑትን እያጽናኑ እንዲሁም ለአምስት ወራት በወልዲያ አካባቢ ቆይቶ በነበረ ወረራ ሃይማኖትን፣ ቋንቋና ዘርን ሳይመርጡ ክፉ ቀንን ከወገኖቻቸው ጋር ያሳለፉም አባት ናቸው። በዚህም የባህር ዳር ዩኒቨርሲቲ ፕሬዚዳንት የሆኑት ዶክተር ፍሬው ተገኘ ብዙዎች ከአካባቢያቸው በሚሸሹበት ወቅት ጦርነት ውስጥ የሚገኘውን ህዝባቸውን ባለመርሳትና የመከራ ቀኑን አብሮ በማሳለፍ ትልቅ ስራን ሰርተዋል ብለዋል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃምም ሲናገሩ የከበረ ስራን አከናውነው የከበሩት አባታችን ክብርን ቤተ ክርስቲያን በማየቷ ደስ ብሏታል፣ እኛም በሳቸው ብዙ አትርፈናል ሲሉ ገልጸዋል። መረጃውን ያገኘነው ከአማራ ሚዲያ ኮርፖሬሽን ነው። ውድ ተመልካቾቻችን የዕለቱ ዜና ይህንን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ዜናዎቹን ወደ እናንተ ሳደርስ የነበርኩት እኔ ሰብለ በቀለ ነበርኩኝ። ሰላም፣ እግዚአብሔር ከሁላችንም ጋር ይሁን።